ይህ የምታዩት ጨው ውሃ ነው ማለት ነው። የጨው ውሃ ነው እንደምታዩት። በጣም ነው የሚገርመው። የሚገርም ተፈጥሮ ነው። ኢትዮጵያ ውስጥ የጨው ውሃ አለ ግን አይቻላቅም። እዚህ ግን ኢማራት ውስጥ እንደምታዩት የጨው ውሃ ማለት ነው። ይሄ እንዳለ ጨው ነው እንደምታዩት። ጨው ነው በቃ ጨው። ይሄው እንደምታዩት ጨው እንትን ብሏል ማለት ነው፣ ደርቋል። ይህንን እኛ ሀገር እየቆፈሩ ያወጡታል። እዚህ ግን አያውቁትም መሰለኝ፣ አያዋጡም ምንም ነገር ማለት ነው። በጣም ነው የሚገርመው፣ በጣም ነው የሚያምረው። ግን ፍረሽ ማለት ነው። ይሄ ማለት የተፈጥሮ ማለት ነው። እንደምታይ የጨው ውሃ ነው ማለት ነው። ማሻአላህ ተባረከላህ። እንደምታዩት እንዳለ ይሄ ጨው ነው። ሱብሃንአላህ ጨው ከውሃ ነው የሚወጣው ሲሉ አላምንም ነበር ወላሂ። እንደምታዩት ውሃው ዳርዳሩ እንዳለ ጨው ነው። ባህሩ ከውስጥ ማለት ነው እንዳለ ጨው ነው። ይሄ ያለው ኢማራት ውስጥ ነው ማለት ነው። ይሄ ቆሽሿል። በዚህ ጋር ያለው ግን ንጹህ ነው። ውሃ ውስጥ ያለው ወላሂ ንጹህ ነው ማለት ነው። በረዶ ነው የሚመስለው። ማሻአላ ወይ ገብቼበት ነበረ። ይሄ እንደምታዩት በጣም ነው የሚገርመው። ሱብሃንአላ ወይኔ ወላሂ ጨው ከውሃ ውስጥ ይወጣል ሲሉ አላምንም ነበር። ምክንያቱም በውሃ ሲሟሟ ነው የማየውና አላምንም ነበረ። ያው እንደምታዩት ግን ጨው ነው በቃ ባህሩ ውስጥ ያለው። ናም ኦኬ يلا اطلع اطلع بنصير فوق بنصير فوق حطي ايدك اي حر سير سير حر زين دخل دخل لا جو جو والله وين بتصير شي بنصير يعور ايه يعور ايدي يعور حر وين ሀር ዋይድ ሀር ለፍ ወዲ ፎቅ በጣም ነው የሚያቃጥለው ጨው ግን ተራህኒ ይከውፍ የሀጅ ተመልከቱ እዚህ ጋር እዚህ ጋር እንዳለ ጨው ደርቋል ማለት ነው። በኃይለኛው ነው እንትን ያለው። ያ በዚሁ በውሃ መጽደት ይቻላል። በነገራችን ላይ ይሄንን ሰብር ሰይ ኦኬ ኦኬ ሽፉ ይሄ እንዳለ ውሃ ነው ግን ጨው እዚህ ጋር እንደምት ይሄ ጨው ነው እንዳለ ማለት ነው። አያችሁት? በሚገርም ነው። ሱብሃንአላህ እንደምታይ እዚህ ጋር ቢደረመስ ውስጥ ምገባ ነው የሚመስለኝ ማለት ነው። ወይኔ ሲያምር! አያችሁት? በጣም ነው የሚያምረው። ሱብሃንአላህ በጣም ነው የሚያምረው። ኢትዮጵያ ውስጥ ከውሃ ነው የሚያወጡት ሲሉ ይገርመኝ ነበር። ና የላ የላ በራ غسل يدك شوية بدي غسل يدك تعدل بيته الحاله ايتش نعم هي بزي كان يجبانه يمتايت يوطانه